وددهاتنا يتكبراتو يزينو تشاتين تكاتات هايوش يهي أفار بزوها مقامنا درجتنا زينو تشم بممرات أبرياتو كويته مادرقو محمد سئرنين بكرميا أمباسادر حسن عبدالقادر يأفار كلل بزوها مقامنا درجت قنباتا يسراكن ونقوبين أمان يوسف بمينيستر معارق يبلز اقنا بارتي يدموكراسي معاكل زرف حلافي يهونوت أمباسادر حسن عبدالقادر أننا يكللو أمرارو يأفار كلل بزوها مقانان يدرجت يقنباتا يسراكنوون قوبني توال يأفار كلل منقس كلوتو بحالا لبزوها مقانان يدرجت تكرت بمستات اندي قواقوام تدرقو ودسرا اندي قابا بتك أماتو أكتاج عمسارات يتكناوون مهونون يميتاوقنو بمهونوم يكللو يمهبر سب كفلوت يمرجان فلاغوت بتقابيو منقر لماسناقر يبزوها مقانان يدرجت يقنباتانا للو تسراكنوون بمكهر لا يقنعلو በጉብኝቱ ወቅት የተገኙት በሚኒስትር ማዕረግ የብልጽግና ፓርቲ የዲሞክራሲ ማዕከል ዘርፍ ኃላፊ የሆኑት አምባሳደር ሐሰን አብዱልቃድር የክልሉ መንግስት ባለፉት 3 ዓመታት በፈታኝና አስቸጋሪ ሁኔታ ውስጥ ሆኖ የሰራው ስራ የሚደነቅና የሚበረታታ ነው ሲሉ ገልጸዋል። የአፋር ብሔራዊ ክልላዊ መንግስት ይህንን የአፋር ሚዲያ ለማቋቋም ያደረገው ከፍተኛ ጥረት አለ። በተለይ ባለፉት 3 4 ዓመታት በሪፎርም ውስጥ ነን። ይህን ስራ በተግባር ገብቶበት ተቋሙ ራሱን ችሎ እንደወጣና በህግ ባክግራውንድ ኖሮት የተቋቋመበት ሂደት በጣም የሚበረታታ ነው። የአፋር ክልል መንግስትና ህዝብ ይሄንን ስራ በመሰራበት ሰዓት በሌላ በኩል የተለያዩ ወረራ ሙከራዎች ተካሂደውበት በዚህ ወረራ ጦርነትን በአንድ እጅ የመከተ በሌላ በኩል የለማስራውን እየሰራ የነበረበት ሂደት ነው። በዚህ ፈታኝ ሰዓት ይሄንን ስራ በዚህ ደረጃ ላይ ማድረሳቸው በጣም የሚደነቅ ነው። ለዚህም የክልሉ መንግስት በጣም ትልቅ ስራ ነው የሰራው። ለሰራው ስራ ደግሞ በተለይ እንደ መገናኛ ብዙሃን የቦርድ አባል በተለይ በፌደራል ደረጃ በቅርቡ የመገናኛ ብዙሃን ባለስልጣን ያደረገው የቦርድ ስብሰባ ላይ አንዱ ስራችን የክልሎችን አቅም ማጠናከር ስለሆነ ክልሉ እየሰራ ካለው ስራ ጎን እንደ ቦርድ ማገዝ ያለብን በተለይ በአቅም ግንባታ በሰው ኃይል በስልጣናዎች መታገዝ ያለበት ክልል ነው። ስለ ለዚህ ማስፈላጊ ውድጋፍ ለማድረግ ነው ጥረት እየተደረገ ያለው። የክልሉ የፕሬዝዳንት ጽፈት ቤት ኃላፊ የሆኑት አቶ ጎብሌ ሱሌ በበኩላቸው ክፍተቶችን በማየት ብዙሃን መገናኛ ድርጅቱ በአጭር ጊዜ ውስጥ ተጠናቆ ስራ ለማስጀመር የተደረገ ጉብኝት መሆኑን ገልጸዋል። በአካል መጥተን ምንድነው ችግሩ የሚል ነገር አይተን በአጭር ጊዜ ውስጥ ለምን አሁን ማቴሪያሉ በዚህ አመት የተወሰነ በጀት ይዘናል ለማቴሪያሉ ጊዜ ያ ማቴሪያል ሲመጣ ቀጥታ መጥቶ ነው መተከላልበት እዚህ ዝቀጣ እንጂ ተጋስቶ ወይ ስቶር ወይ ሆነ ቦታ መቀመጥ የለበትም። ያ ማቴሪያል መጥቶ ወደ ተግባር ለማስገባት ይሄ አልቆ ስታንድባይ ሆኖ መጠበቅ አለበት። ስለዚህ ያ ማቴሪያል ግዜ ተጀምሮ ወደ አገር ተጋስቶ ወደ ሀገር ውስጥ ይገባ ቀጣ መተከል ስላለበት ለዛ አላማ ነው ያንን ለማፋጠን ነው የዛሬ ጉብኝታችን ዋና አላማ። የአፋር ክልል የብዙሃን መገናኛ ድርጅት ኃላፊ የሆኑት አቶ መሐሙድ መሐመድ እንደገለጹት ባለፉት 3 ዓመታት በፈታኝ ሁኔታዎች ምክንያት የተፈለገው ደረጃ መድረስ አለመቻሉን አንስተው አሁን ላይ ግን ዘመኑ የሚጠይቀውን የቴክኖሎጂ ግብአቶችን በመጠቀም ስራ ለመጀመር መዘጋጀታቸውን ተናግረዋል። ካለውት ማግስቲ በኋላ በአፋር ክልል በክልል ደረጃ ወይም በህዝብም ለአመታት የቆየው የራሱ ሚዲያ ፍላጎት ነበር። ስለዚህ የክልል መንግስት ከምንም በላይ መጀመሪያ ትኩረት የሰጠው ለዚህ ሚዲያ ነው። ስለዚህ ይሄ ሚዲያ በተሟላ ቴክኖሎጂ በሚያስፈልገውን አማልቶ ስራ መጀመር አለበት በሚል የነበሩ ሀሳቦች ነበሩ። በክልል ደረጃ ግን መሀል ላይ የነበሩ የጦርነትም ብዙ አደጋዎች ነበሩ። በዚህ 3 ዓመታት በነዚህ ምክንያት ነገሮች ወደ ኋላ ተጓተው በቃ መጀመር በነበረበት በደንብ አልጀመረም። ማለቅ የነበረበት የነበረ ነገሮች አላለቁም። በተለይ ቴክኖሎጂ ነገር ገና አላለቀም። ህንጻ ኦፍ ኮርስ ጥዋት እንዳየነው ህንጻ ኦልሞስት አልቋል፣ ግን ቴክኖሎጂ ነገሮች ይቀራሉ። ምክንያቱም ህንጻ ለብቻ ምንም ህንጻ ህንጻ ነው። ስለዚህ ቴክኖሎጂ ከሌለ ምንም ዋጋ የለውም ህንጻ መኖር። ስለዚህ አሁን ያለቀው ህንጻ ላይ የሚያስፈልገው ቴክኖሎጂ ሁሉ ኢንስታሌሽን ተደርጎ ስራ መጀመር አለበት። ያ ካልሆነ ህንጻ ለብቻ ህንጻ ሆኖ ስለሚቀር ምንም ጥቅም የለውም። ስለዚህ ያ ቴክኖሎጂ ደግሞ ዘመን የሚጠይቀው ቴክኖሎጂ በጣም ሌትስት፣ ምክንያቱም ከሌሎች ወደ ኋላ ኦፍ ኮርስ ቀርተናል። ግን ክቡር ፕሬዚደንት እንዳለው ከሌሎች ወደ ኋላ ቀርተን ብንጀምርም ግን ቴክኖሎጂ እነሱ ካሁን ካለበት መጀመር አለበት የሚል አቅጣጫ ነው የተቀመጠው። ለዚህም ያው ሙቀታማ አካባቢ ስለሆነ ሁለቱም ስቱዲዮ በጣም ስታንዳርድ የተሰሩ ሁለቱም ስቱዲዮዎች አሉ።
አቶ መሐመድ አክለውም ያሉትን ችግሮች በመለየት የክልሉ መንግስትም ሆነ የፌደራል መንግስት ብዙሃን መገናኛ ድርጅትን ለማገዝ ፈቃደኛ መሆናቸውን ገልጸዋል። ብዙሃን መገናኛ ያለበት ምን ላይ ነው? ምክንያቱም ብዙሃን መገናኛ ኦፍ ኮርስ መስራት ያለበት ስራዎች ሙሉ አልሰራም። ያሰራበት ምክንያት ምንድነው? አሁን እቅራቹ ምንድነው? ችግሮች ምንድነው በሚል በጣም ተወያይተናል። ስለዚህ አሁን እኛ ያኛ ጋር ያለው ችግሮች በደንብ ተነግረናል። ስለዚህ በዚህ ላይ ደግሞ የክልል መንግስትም የፌደራል መንግስትም በጣም ለማገዝም ሚዲያ ይሄ ሚዲያ ለማገዝም በጣም ኮሚትድ እንደሆኑና አሁን እኛ ላይ ያለው ችግሮች 100% ባይሆንም ግን አትሊስት አሁን ካለበት የተሻለ ስራ እንዲሰራ አቅጣጫ ተቀምጧል። እኛ ደግሞ ኦፍ ኮርስ እስካሁን በጣም ጥሩ ስራ ተሰርቷል። የተሰሩ ስራዎች ግን በቂ አይደለም። ሚዲያ ሲባል በጣም ብዙ ስራ ነው የሚያሰራው ያስተምራሉ። ከዛ በኋላ ህዝብ በደንብ እንዲማርም እንዲሰራም ወይም ደግሞ ያለው መረጃ እንዲያውቅም ያደርጋል። እኛ ጋር በጣም ብዙ ክፍተቶች አሉ። ያሉ ክፍተቶች ግልጽ ነው፣ እኛም የምናውቃቸው ክፍተቶች ናቸው። ግን እነዚህ ክፍተቶች ለማቅረፍ ደግሞ ብዙ ስራ መሰራት አለባቸው። በተለይ ቴክኖሎጂ ጋር የተያዘ ነገሮች መቅረፍ ስላለበት ይሄ በክልል መንግስትም በፌደራል መንግስት ደረጃ በጣም ብዙ ሀሪፍ አቅጣጫዎች ወይም በጣም ተስፋ ሰጪ እንትኖች አሉ። በተለይ አምባሳደርም ዛሬ በተወያየንበት ሰዓት ላይ በጣም ብዙ በቃ ለማገዝም ዝግጁ እንደሆኑና የፌደራል መንግስት የኢትዮጵያ ሚዲያ አውቶሪቲም ጭምር በጣም በሀገር ደረጃ ኢቪና ኢቢሲ ዋልት ኤፍቢሲም ጭምር በጣም እንዲያግዙ በጣም ፑሽ እንደሚያደርግ ተስፋ እና ፕላስም ሞራል ሰጥቶናል። የክልሉ ማዕድን ልማት ኮርፖሬሽን በይፋ ስራ መጀመሩን አስታወቀ። የአፋር ብሔራዊ ክልላዊ መንግስት ማዕድን ልማት ኮርፖሬሽን ዛሬ ነሐሴ 17 2014 ዓ.ም ተመረጠ በይፋ ስራ መጀመሩን አስታውቋል። የአፋር ክልል የማዕድን ልማት ኮርፖሬሽን ኃላፊ የሆኑት አቶ ገዱ ሀሞሉ እንደገለጹት የአፋር ማዕድን ልማት ከዚህ በፊት አገልግሎት ከመስጠት ውጪ በሌሎች ተያያዦች የማዕድን ስራ ክንውኖች ላይ ከፍተኛ ውስንነት የነበረው መሆኑን በመግለጽ ሀብት የሚያፈራበትን ስራ ስርዓት ያልተዘረጋለት የነበረው መሆኑን ገልጸዋል። አፋር ልማት ማዕድን ኮርፖሬሽን የተቋቋመበት ዋና መሰረታዊ ዓላማው አፋር ህዝብ ከማዕድን ሀብቱ የአፋር ህዝብና የአፋር ክልል መንግስት ከማዕድን ሀብቱ የሚያገኘው ጥቅም ታክስ ከመሰብሰብ ባለፈ ካፒታል ወደ ማፍራት ደረጃ ለማሳደግ ታልሞ የተዘጋጀ ተቋቋሚ ኮርፖሬሽን ነው። ከአሁን በፊት እንደምናውቀው ክልሉ ላይ የማዕድን ቢሮ ነበረ። ቢሮ ማለት አገልግሎት ሰጪ ነው፣ ተቋም ነው፣ አይነግድም። ስለዚህ ማዕድን ሀብቶችን ያጠናል። ባለው አቅም ልክ የተጠኑ ማዕድናትን ያስታውቃል። ያንን ለማልማት ለሚመጣ የሀገር ውስጥ መሆን ለውጭ ባለ ሀብት ፍቃድ ይሰጣል፣ አገልግሎት ይሰጣል። ከሚሰጠው አገልግሎት የሚያገኘው የሚሰበስበው ታክስ ካልሆነ በስተቀር ራሱ እንደ ክልል ከራሱ ሀብት የራሱን ሀብት ራሱ አጥንቶ አልምቶ ለዓለም ሆነ ለሀገር ውስጥ ገበያ አቅርቦ ካፒታል ማፍራት የሚችልበት ስርዓት አልተዘረጋም ነበር እና ትልቅ ክፍተት ነበረ በሀብት በማፍራት ረገድ እና ይሄ ኮርፖሬሽን ያንን ክፍተት ይዘጋል ተብሎ ታስቦ የተቋቋመ ኮርፖሬሽን ነው። በተጨማሪም ኃላፊው አዲሱ የተቋቋመው ኮርፖሬሽን ዋና ዓላማ የአፋር ክልል የማዕድን ልማት በማጥናት የክልሉ መንግስትና ህዝብን ከማዕድን ሀብቱ የላቀ ተጠቃሚ እንዲሆኑ ማድረግ ነው ሲሉ አብራርቷል። ዋና ተልእኳችን በመጀመሪያ የአፋር ክልል ምንድን ነው ያለው የማዕድን ሀብት፣ ስትራቴጂክ የሆኑ ማዕድን ሀብቶች ምንድን ናቸው ያሉ የሚሉትን ነገሮች ማጥናት ነው። ካጠናን በኋላ ደግሞ በእኛ አቅም ሊለሙ የሚችሉትን ለይተን በራሳችን አቅም ማልማት፣ ከኛ ባነሰ አቅም ደግሞ በአካባቢው ባሉ ኢንተርፕራይዞች፣ ማህበራት፣ ባህላዊ አምራቾች፣ አነስተኛ ኢንተርፕራይዞች ደረጃ የሚመረቱትን ደግሞ እነሱን በማጠናከር በማብቃት ስልጠና በመስጠት ማቴሪያል በማቅረብ ከእነሱ ጋር ትስስር በመፍጠር
የጋራ ተጠቃሚነትን በማረጋገጥ ረገድ ከማህበራት ጋር መስራት ነው። ከዚያ ባለፈ በእኛ አቅም ሊለሙ የማይችሉ ከፍተኛ ቴክኖሎጂና ካፒታል የሚጠይቁ የማዕድን ሀብቶቻችን ደግሞ ለይተን የተሻለ ካፒታልና ቴክኖሎጂ ላላቸው ለሀገር ውስጥና ለውጭ ካምፓኒዎች እናሳውቅና በፓርትነርነት ከኛ ጋር እንዲሰሩ እንጋብዛቸዋለን። ይህን ሁኔታዎች በማመቻቸት ከማዕድን ዘርፉ የክልሉ መንግስትና ህዝብ ከአሁን ቀደም ሳያገኘው የነበረውን የላቀ ተጠቃሚነትን ለማረጋገጥ የተቋቋመ ተቋም ነው። እሱን በተግባር ሰርተን እናሳያለን ብለን እናስባለን። በመጨረሻም የክልሉ ገንዘብ ልማትና ኢኮኖሚ ቢሮ ኃላፊ የሆኑት አቶ አህመድ መሐመድ ቡዳይና የአፋር ክልል የማዕድን ልማት ቢሮ ኃላፊ የሆኑት አቶ አሊ ባሂኖ እንደገለጹት ኮርፖሬሽኑ ከዚህ በፊት በማዕድን ዘርፍ የነበሩትን ተግዳራት የሚቀርቡ መሆኑንና ለክልሉ ልማት ወሳኝ ነው በማለት የቢሮ ኃላፊዎች ገልጿል። በክልሉ ለመጀመሪያ ጊዜ የተቋቋመው የማዕድን ልማት ኮርፖሬሽን መስሪያ ቤት ነው። ዛሬ የምንገኘው ስራውን በይፋ የጀመረበት ሁኔታ ነው ያለው። ዛሬ ባለፉት 4 ዓመታት በሪፎርም ጊዜያት ትልቁ ለውጥ ከተመዘገበበት በማዕድን ዘርፍ የክልሉ ህብረተሰብ ተጠቃሚ እንዲሆን ትልቅ የሪፎርም ስራ ተሰርተዋል። ህዝቡ እንግዳ ሆኖ የቤቱ ደጅ ላይ የነበረው ማዕድን ላይ ጫውም ይሆን ሌላው ተጠቃሚ ያልነበረበት ሁኔታ ነው ያለውና እንግዳና እንደ ባይተዋር ነበር የሚታየውና የባለቤትነት እስከ ማስጣት ድረስ እዛ ላይ ተጠቃሚ እንዲሆን ትልቅ ስራ የተሰራ ነበር። እንደ ማዕድን ቢሮ ፍቃድ ማስጣት ማደስ ካልሆነ በስተቀር እታች ወርዶ እንደ ኮርፖሬሽን እንደ መንግስታዊ ድርጅት ተወዳድሮ ምርት ላይ ያለው ከማምረት እስከ ገበያ ለማቅረብ ያለው ሂደት አልነበረምና በጣም ጎድቶናል። ባለፈው ከሪፎርም ጊዜያት ካየነው አንዱ እንደ አንድ እንትን ነበርና የግድ የማዕድን ልማት ኮርፖሬሽን አቋቁመን የራሱን ስራ መስራት አለበት በሚል ነው እና ትልቁ መንግስታዊ ድርጅት ሲቋቋም የሚቋቋምበት አላማ አለው። ተቋቁሞ ደግሞ ለስም ብቻ መቋቋም ሳይሆን ወደ በተግባር ወደ ስራ ውስጥ ገብቶ ውጤት የሚመዘገብበት ስራ መሆን አለበት ብለን 500 ሚሊዮን ካፒታል መነሻ አድርጎ ነው የተነሳው። ከዚህ በፊት በነበሩት የማዕድን ሀብት ላይ የነበረውን ጋፕ በአሁኑ ሰዓት ወደፊት በክልሉ ያለውን የማዕድን ሀብት ራሱን የቻለ ልማት ኮርፖሬሽን ስራውን ከጀመረ በኋላ የነበሩትን ጋፖች ወደፊት ይሄ ኮርፖሬሽን ይሸፍናል ብለን እናስባለን የነበረውን ጋፕ። ስለዚህ ስራውን በተሳካ ሁኔታ እኛም እንደ ማዕድን ቢሮ ኮርፖሬሽኑን ያለበትን ያሉ ጥናቶችንም በግልጽ በማስቀመጥ ወደፊት አብረን የጋራ የሆነ ስራ ነው የምንሰራው። ቻይና ከሩሲያ የምታስገባው የኃይል አቅርቦት መጠን ጭማሪ ያሳይ። አሊ አብድል። ቻይና ከሩሲያ የምትገበያየውን የኃይል አቅርቦት መጠን ከፍ ማድረጓን ተሰማ። ቤጂንግ ከመጋቢት ወር ጀምሮ ከሩሲያ ልትገበያያቸው የነዳጅ ድፍድፍ፣ የነዳጅ ዘይት፣ የጋዝና የድንጋይ ከሰል ምርቶች 35 ቢሊዮን ዶላር ወጪ ማድረጓን ተሰምቷል። የሩሲያ የዩክሬን ግጭት ከተጀመረበት ጊዜ አንስቶ ምዕራባውያን በሞስኮ ላይ ከጣሉት ማዕቀፍ በኋላ ከሩሲያ ወደ ቻይና የሚገቡ ኃይል አቅርቦት ምርቶች ከ75% በላይ መጨመራቸውን የቻይና የቅርብ ጊዜ የጉምሩክ አሃዞች በመጥቀስ ብሉምበርግ ዘግቧል። እንደ መረጃ ከሆነ ከመጋቢት እስከ ሐምሌ ባለው ጊዜ የቤጂንግ ከሩሲያ የምትገዛው የነዳጅ ድፍድፍ፣ የነዳጅ ዘይት፣ የጋዝና የድንጋይ ከሰል ምርቶች ግዢ ከዓመት በፊት ከነበረው 20 ቢሊዮን ዶላር ወደ 35 ቢሊዮን ዶላር አድጓል። ለግዢው መጨመርም ከምዕራባውያን ማዕቀብ በኋላ ሩሲያ በኃይል አቅርቦት ምርቶች ላይ ያደረገችው ቀናሽ ቻይና እንደ መልካም አጋጣሚ በመጠቀም ነው ተብሏል። ቻይና በሐምሌ ወር ብቻ ከሩሲያ 7.4 ሚሊዮን ቶን የድንጋይ ከሰል በማስገባት ከፍተኛው ግዢ ስትፈጽም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 14% ብልጫ አለው ነው የተባለው። በሐምሌ ወር ከሩሲያ ወደ ቻይና የሚገቡ የነዳጅ ድፍድፍ ከሰኔ ወር በትንሹ የቀነሰ ቢሆንም ካለፈው ዓመት ተመሳሳይ ጋር ሲነጻጸር አሁንም 8% ከፍ ያለ መሆኑን ተገልጿል። ቻይና ከሩሲያ የተገበያያቸው የተፈጥሮ ጋዝም ካለፈው ዓመት 20% ብልጫ ማሳየቱን ተጠቅሷል። ይህንን አሃዝ ከሩሲያ ወደ ቻይና በዋናው የትራንስፖርት መስመር ቧንቧ የሚገባው ነዳጅ እንደሚያ
እንደሚያካተት ዘገባ አስተውሷል። በአጠቃላይ ቻይና በሐምለወር ከሩሲያ ላስገባቸው ነዳጅ 7.2 ቢሊዮን ዶላር ወጪ እንዳደረገች የተገለጸ ሲሆን ባለፈው ዓመት በዚህ ተመሳሳይ ወር ያወጣቸው ወጪ 4.7 ቢሊዮን ዶላር እንደነበረ አርቲ በዘገባ አስተውሷል። ዜናዎቻችን ይህን ይመስል ነበር። ዜናዎችን በመምራት አብሪያችሁ ቆይታ አድርጌ ነበርው መሐመድ ሰይድ ነኝ። ስለተከታተላችሁና መሰግናለን። ሰላም።